السلام عليكم ورحمة الله وبركاته يتكبرات وندموتشي نهاتوتشي زاريون يا بلال ميديا يكتتا سرجت إن شاء الله بتوسنا درجة هون نادر قالن بروغرامين كما جمري بفيت هلا تشنم بكونتاكتا تشن سريالو تنسووش مقابزات تشنن عند تلمدون قدل كزام ودا بروغرامي قبال له مالتنا يا زاريو بإذن الله يما كاتتو ويم دقمو يما نساو قداي إن شاء الله كالجوش قابة تيازانو ميهونو هلاتشوم بتلي بيتسب يالاتشون متاقواتشون وندموش يتوش بكونتاكتاتشو سر يمنا نساو إشو بتلي بتعام يمي تقماتشو يهونوناتشو بلاتشو متاسواتشون سووش مقابزاتشون كالتلو انيم بكونتاكتي سر ناب واتساب لاي ለተካተቱ ወንድሞች እና እህቶች ላስተላልፍላችሁ በዋትስአፕ ላልተካተታችሁ ሰዎች እና አሁን የገባችሁ ወንድሞች ደግሞ ካላችሁ ቁጥሩን ኢንሻአላህ ጻፉልኝና ለሰዎች እናስተላልፋለን 001 404 494 6234 004 404 6234 ان شاء الله تعالى بيا متابعاتكم كونتاكتوچنا جروپوچ اهونم ماسراچاتاچونا ترسو ان شاء الله اوكي بسم الله الرحمن الرحيم يا زاريو رئيسي يمي هونو ب قد دقامي لقباتشو سووچنا عند اندوچ مجمرا يالكوت السلام عليكم ونسايا سمو ويم سايوكو السلام عليكم على الكم بلاي صافو لي سلالو اهونم دقامي السلام عليكم ورحمه الله وبركاته ب زاريو لت لاوراچو ويم دغمو لانساو يفلكوت ايشو بزو غزي ምናልባትም ከ90% በላይ ያሉ እህቶች ናቸው ብያለሁ ብዙ ጊዜ ጥያቄ የሚያነሱት ወንዶች አይጠይቁም ለምን እንደሆነ አላወቅኩም ወይ ኡስታዞች ጋር በቀጥታ የኮንታክት ሁኔታ ስለሚገራላቸው እዛው መስጊድ ይጠይቃሉ ብዬ ነው ዑድር ልሰጣቸው የምችለው ወይም ደግሞ መጠየቅ አልፈልጉም አይታወቅም ይሄ ራሱን የቻለ ጥናት የሚፈልግ ነገር ነው ምክንያቱም እኔ እስካሁን ባለኝ ተሞክሮ ምናልባት ከ90% በላይ ወይም 99% የሚጠይቁት ሴቶች ናቸው ስለዚህ ብዙ ጊዜ የሆነ ሰው ሌላው ቀርቶ ዝም ብሎ በዋትስአፕ ላይ አንድ ጽሑፍ ከጻፈልኝ ሴት እንደምትሆን በጣም እርግጠኛ ሆናለሁ በጣም ከሴቶች ብቻ ከመጠየቃቸው የተነሳ ማለት ነው ኢንሻአላህ እንዳልኩት ይሄ የሴቶቹ ጥሩ ፍላጎት ሊሆን ይችላል ስለዚህ አላህ Subhanahu Wa Ta'ala ይጨምርላቸው የዛሬው ርዕሴ ከቤተሰብ ጋር የተያያዘ ነው በተለይ ከልጅ ጋራ በተያያዘ ነው ብዙ ጊዜ የባለና ሚስት ጉዳይ ይጠየቃል በጣም ብዙ አገባች ፈታች ኒካህዋ እንዴት ይታያል ጣላቃ ተደረገች ጣላቁ እንዴት ይታያል ወይም ፍቺው እንዴት ይታያል እንደዚህ አይነት ጥያቄዎች በጣም ይበዛሉ ግን በጣም በሚገርም ሁኔታ ከነዚህ ጥያቄዎች መካከል ምናልባት 1% ወይም ከዛ በታች የሆነ ፐርሰንት ብቻ ነው ስለ ልጅ ጉዳይ የሚጠየቀው እና ይሄም ያሳየው ብዙ ጊዜ ጋብቻዎቻችን ላይ ከወንዱም በኩል ይሁን ከሴቶች የልጅ ጉዳይ ያን ያህል በጣም አልታሰበበትም ማለት ነው ስለዚህ ከልጆች ጋር በተያያዘ ያለ حق ከልጆች ጋር በተያያዘ ያለ እስላማዊ የሆነ አካሄድን በተመለከተ የሚጠይቁ በጣም ጥቂቶች ናቸው ይሄ የሚያሳየው ምንድነው ከልጅ ጋራ በተያያዘ ጋብቻ በመናስበበት ወቅት ከ አላማዎች ውስጥ አንዱ የሆነውን ትልቁን የልጅ ጉዳይን ዘንግተናል ማለት ነው ስለዚህ ነው ዛሬ ስለ ልጆች ጉዳይ በእስልምና ያለውን ሁኔታ ለመናገር የፈለኩት
الله سبحانه وتعالى ይህንን ጋብቻ የሚባለው ነገር ለወንድና ሴት በሚፈቅድበትና በሚፈጥርበት ወቅት ወይም ደግሞ ጋብቻ የሚባለው ነገር በአንድ አንዶች ደግሞ አባባል ግዴታ ሲያደርጋው الله سبحانه وتعالى ምክንያቱም የሰው ልጅ ይበላል ይጠጣል ስሜት አለው ስሜቱን መወጣት ካለበት ከሁለት አንዱ ነው ወይ በሐላል ወይ በሐራም ስለዚህ በሐላል ስሜቱን መወጣት አለበት ከተባለ መፍትሄውና ትልቁ ወይም አጭሩ አማራጭ ጋብቻ ብቻ ነው ስለዚህ ጋብቻን በተመለከተ አንድ ሰው ጋብቻን በሚመሰረትበት ወቅት ሁለት አላማዎችን ማድረግ እንዳለበት ነው ቁርአኑ ላይ የሚያሳየው አንደኛ ይሄ የተባለው وجعلنا بينكم موده ورحمه فقر اذنتن እና ሁለቱ ጥንዶች መሃል የሚፈጠረው የሆነ በጥሩ ስሜት ላይ በአላህ Subhanahu Wa Ta'ala ፍቃድ ላይ የተመሰረተ የሆነ ስሜትን ማርካት የሚባለው ዓለም ነው ይሄ ከስሜት ከሻህዋ ወይም ከደስታ ጋራ የተያዘ ነገር ነው ተፈጥሯዊ የሆነ ማንኛውም ሌላው ቀርቶ እንስሶች እንኳን የሚያደርጉት የሆነ ለተለያዩ ምክንያቶች በነሱ በኩል ምናልባትም ልክ እንደ ሰዎች በኩል ከወንዱም ሴቷም የሚደሰቱበት የሆነው ዓለም ነው ይሄ ሻህዋ የሚባለው ነገር ማለት ነው ወይም ስሜታዊነት ሁለተኛው ግን ይሄን ተከትሎ የሚመጣ የሆነ ነገር አለ ፈለግነው አንዳንዴ አልፈለግነው ማለት ነው እሱ ምንድነው ልጅ የሚባለው ነገር ነው ወይም ደግሞ መውለድ የሚባለው ነው ስለዚህ በእስላማዊው የጋብቻ ሂደታችን ላይ ወይም በማንኛውም የሰው ልጆች ትክክለኛ የሆነ ጋብቻ ላይ ሊታሰቡ የሚገባቸው ነገሮች ከሆነው ነገር አንዱ ከስሜትን መወጣት ምናምን ከሚለውና ራስን ከሐራምም ከመጠበቅ ዓለም ከሚለው በተጓዳኝ ሊታሰብበት የሚገባው ነገር የልጆች ጉዳይ ነው ልጆችን አንድ ሰው በሚወልድበት ወቅት አንደኛ ጋብቻ ፈጽሞ ሁለት ግንኙነት በሚያደርግበት ወቅት ልጅ እንደሚወልድ ወይም ልጅ እንደሚመጣ ምንም ጥርጣሬ ሊኖረው አይገባም ምክንያቱም ይሄ ተፈጥሮ ሂደት ነው በጣም የተወሰነ ፐርሰንት ካልሆነ በስተቀር አላህ Subhanahu Wa Ta'ala يهب لمن يشاء إناثا ويهب لمن يشاء الذكور ويجعل من يشاء عقيم አንዳንዶቹ ርግጥ እንትኖች ይሆናሉ ምንድነው ይባለው መሃን ይሆኑና ወንድ ወይም ሴት ላይወልዱ ይችላሉ ነገር ግን በተፈጥሯቸው ግን አብዛኛው ሰው የመውለድ ሁኔታዎች አሉ ማለት ነው መውለድ የሚባለው ነገር ይከሰታል ስለዚህ ጋብቻ ከፈጸመ መውለድ የሚባል ነገር እንዳለ በተለይ ከወንድ ሴት ግንኙነት ከተፈጠረ ደግሞ ከዛ ግንኙነት በኋላ ልጅ መወለድ የሚባለው ነገር እንዳለ የታመነ ነው ማለት ነው ስለዚህ አንድ ሰው ከአንድ ሴት ጋራ ግንኙነት ከመፈጸሙ በፊት ይሄን ነገር ሊያስብበት ይገባል ለዚህ ነው በእስልምናችን አንድ ሰው ከሚስቱ ጋራ ግንኙነት በሚፈጸምበት ወቅት ዱዓ ያድርግ በሚጀምርበት ወቅት ቢስሚላህ ብሎ በአላህ ስም ብሎ ጀምሮ ከዛ በኋላ اللهم جنبنا وجنب الشيطان ما رزقتنا يا الله ምናልባት ከዚህ ግንኙነቴ ልጅ ቢፈጠር ያንን የተፈጠረውን ልጅ ከሸይጣን ወይም ከሰይጣን ጠብቅልኝ ብሎ ዱዓ አድርጎ ነው የሚጀምረው ይሄ የሱናው አካሄድ እንደዚሁም ደግሞ ተፈጥሯዊ የሆነ ዕውቀታችን ከዚህ ግንኙነት በስተጀርባ ልጅ የሚባለው ነገር ሊመጣ እንደሚችል በጣም እርግጠኛ መሆን አለበት ይሄንን ኦብቪየስ የሆነ ማለት ግልጽ የሆነና ምንም ማንንም ሰው ሊነገረው የማይገባ ነገር እንዴት ነው ለምንድነው እንደ ራስ አርጌ ያመጣሁት ምናልባት በጣም በሚገርማችሁ ቁጥር በዛት ማለት ነው ሰው ተጋብቶ በመታረግዝበት ወቅት የሚደነግጥ ወንድ መብዛት ነው እና ሴቷን እኔ እንድትወልጅ አልፈልኩም ይላታ ሱብሃንአላህ ግንኙነት አድርጎ ሲያበቃ እንድትወልጅ አልፈልግም ምን ማለት ነው ትርጉሙ ወይም ደግሞ ከዛ በፊት ምናልባት ሌሎች እንደሚያደርጉት ሁለት ወንድና ሴቶች ግንኙነት በሚያደርጉበት ወቅት ልጅ እንዳይመጣ የሚደረጉ የተለያዩ መጠንቀቆችን አያወሩም በዛ ጉዳይ ላይ ማለት ነው ግልጽ ሆነው አያወሩም ልጅ የማይፈልጉ ከሆነ ሁለት ባልና ሚስቶች ቁጭ ብለው ሊያወሩ ይገባል እና ልጅ መወለድ አለበት የለበትም ጊዜው ነው አይደለም የመሳሰሉት ይሄንን በተመለከተ በሰፊው በእርግዝና መከላከል ዙሪያ ላይ አንድ ቪዲዮ ወይም አንድ ፕሮግራም ሰርቻለሁና እዛ ላይ ኢንሻአላህ መለስ ብላችሁ ልታዩ ትችላላችሁ በእስልምናው አንድ ሰው ባሁኑ ሰዓት ዝግጁ አይደለሁም ለተርቢያ ወይም ልጆችን ለማሳደግ ሊሆን ይችላል ወይም ደግሞ ሌላው ቀርቶ አንዳንድ ዑለማዎች እንደተጠቀሱት እኔ
ከሚስቴ ጋር የተወሰነ ጊዜ ማሳለፍ ፈልጋለሁ ልጅ መጥቶ የሁለታችንን የፍቅር ዓለም የተወሰነ ሊሻማብኝ አልፈልግም ብሎ ሊያስብ ይችላል። ወይም ደግሞ ትምርት ላይ ነው ያለው ትምርቴን ልጨርስ ይላል። ወይም ደግሞ ስራ ላይ ነው ያለው በስራ ብዙዎቻችሁ ማሻአላ በሳውዲ ዓለም ላይ በተለይ በአረቡ ዓለም ላይ ስትኖሩ የስራ ኮንትራታችሁ የሁለት አመት ኮንትራት ነው። በዚህ ላይ ማግባት አይፈቀድም። ያው ህጉን ጥሳችሁ ነው የምታገቡት። ምክንያቱም ማርገዝ መውለድ ምናም የሚባለው ነገር ስለሚመጣ ኮንትራክታቸውን አፌክት ስለሚያደርገው ወይም ስለሚጎዳው ያን ነገር አይፈልጉትም። ስለዚህ በኢጃዛ ወይም ደግሞ በእረፍት በጁማዓ በመናምን ባለችው ቀዳዳ ሄደን ነው እንግዲህ ያ እርግዝና ሊከሰት የሚችለው ማለት ነው። ስለዚህ ከወለዱ ምን ይፈጠራል የሚለውን ነገር ማሰብ አለባቸው። አንደኛ ልጁ በሚወለድበት ወቅት በትክክለኛው በሆስፒታል ሄዶ ይወለዳል ወይ? ምክንያቱም የተለያዩ ለመውለድ ደግሞ የተቀመጡ የሆኑ ስርዓቶች አሉ። በተለይ አረቡ ዓለም ላይ ምን ያህል ለአንድ ሴት በተለይ ለማዋለጃ የሚያስከፍሉት ብር ምን ያህል ብዙ እንደሆነ ይታወቃል። ያላቸው ለሰዎች ያላቸው አመለካከት፣ እዛ ለምትወልደው ልጅ የሚኖራቸው ሁኔታ ምናምን፣ እሱ ሁሉ ጣጣ ነው። አንዱ ራሱን የቻለ ጣጣ ነው። ስለዚህ እንደነዚህ አይነት ነገሮች ሁሉ ሂሳብ ውስጥ ሊገቡ ይገባል። ከዛ በኋላ ደግሞ ልጁ ከመጣስ በኋላ ልጁ የት ነው የሚያድገው? አባትየው ጋ ነው ወይስ ደግሞ እናትየው ስራ እየሰራች እናትየው ጋር ሊሆን ይችላል? ይሄ የማይታሰብ ነገር ነው። ስለዚህ አንዳንዴ አባት ደግሞ ለዛ ልጅ ለማሳደግ የሚያስችል የሆነ በቂ ገንዘብ አለው የለውም ወይ? ልጁ ከተወለደ በኋላ ትምህርት ቤት የሚሄድ እድል አለው የለውም ወይ? እንደገና እዛ አገር ላይ ራሱ በፍቃድ በእንትን መታወቂያ ይሰጡታል ወይ? ኢቃማ ይሰጡታል አይሰጡትም? ህጋዊ ሆኖ ነው የሚኖረው አይኖርም? ይሄ እንግዲህ በሳውዲ በተለይና በአረቡ ዓለም አካባቢ የሚነሱ የሆኑ ከባድ ጥያቄዎች ናቸው። እነዚህን ጥያቄዎች በግልጽ መፍታት አለብን፣ መጀመሪያ መወያየት አለብን። ከዛ በኋላ እነዚህ ነገሮች መልስ ካገኙ በኋላ ነው ግንኙነት መፈጸም ያለባቸው ማለት ነው። ወይም ደግሞ ግንኙነቱን በሚፈጽሙበት ወቅት ይሄንን ሊያመጣ በማይችል መልኩ የመከላከል ወይም ደግሞ የእርግዝና መከላከል የሚባለው ነገር ውስጥ ሊገቡ ይገባል ማለት ነው። ያ በምን መልኩ ነው የሚፈቀደው? እንዴት አይነቱ መከላከያ ነው የሚፈቀደው የሚለው ነገር በስነ ስርዓቱ በኢስላም በተቃኘ ሁኔታ በስነ ስርዓቱ መወራት እንዳለበት ሆኖ ማለት ነው። ስለዚህ ወንድሞቼ እህቶቼ፣ ይህንን ርዕስ በማነሳበት ወቅት ለምን እንዳነሳሁት ኢንሻአላህ እንድትረዱት ብዬ ነው ይህንን አሁን ያልኩትን ጉዳዮች ያነሳውባቸው። ማለት አንዳንድ ወንድሞቻችንና እህቶቻችን ከሚያነሷቸው ጥያቄዎች ውስጥ የተረዳሁት ነገር ነው። ለምሳሌ አንዳንድ ሴት ከወለደች በኋላ ልጄን ለሌላ ሰው ሰጥቼ ያ ሰው ይዞት ቤተሰብ ጋር መሄድ ይፈቀድልኛል ወይ? የኔ ልጅ ነው ብለው ዋሽተው ነው እንግዲህ የሚወስዱት። ስለዚህ ይሄን ሁሉ ውስጥ የሚከታቸው ምንድን ነው ሲባል፣ መጀመሪያውኑ ልጁ አመጣጡ ላይ በጣም ብዙ ያልተጠናና ያልታሰበበት ጉዳይ አለ ማለት ነው። ስለዚህ ከወለዱት በኋላ ልጁን የት እንደሚያደርጉት መጨናነቅ የሚባለው ነገር የሚፈጠረው ከዚህ አንግል ነው። ይህንን መሰል የሆኑ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም የተከሰቱ ጉዳዮችን እንደ ምሳሌዎች እየጠቀስን እንዴት ነበረ የሚቋቋሙት፣ ለምንድን ነው ይህንን ርዕስ ራሱ ማንሳት ለምን አስፈለገ የሚለውን ነገር በደንብ ግልጽ ማድረግ እፈልጋለሁኝ። እኛ አንድ ልጅ በምንወልድበት ወቅት አላህ ሱብሓነሁ ወተዓላ የሚፈልገው ያ ልጅ ይህንን ሀገር ተረካቢ የሚሆን ልጅ ነው የሚፈለገው። አባቱን የሚያቅ እናቱን የሚያቅ ሁለቱም አንድ ላይ ተባብረው በባህሪ በእስላማዊ ስነ ስርዓት አንጸውት አባቴ እናቴ እያለ ሁለቱንም አውቋቸው የሚያድግ የሆነ ህብረተሰብ ነው መፍጠር የምንፈልገው፣ ልጅ ነው መውለድ የምንፈልገው። በተለያየ አይነት መልኩ የመለያየት ነገር ቢፈጠር እንኳን ማለት ነው፣ ግን አባት እናት ሁለቱም ልጅ ላይ ጥሩ የሆነ ተጽዕኖ አሳዳሪ ሆነው በትክክል ሊያድግ ይገባዋል። ለምን ቢባል ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? ኩሉ መውሉድን ይውለዱ ዐለል ፊጥራ አሉ። ማንኛውም ሰው ሲወለድ በተፈጥሮ ላይ ነው የሚወለደው፣ ንጹህ ሆኖ ነው የሚፈጠረው። አይምሮ ንጹህ ነው፣ ሁሉ ነገሩ ንጹህ ነው። ከዛ በኋላ አባትና እናት ናቸው የእሱን ሃይማኖት ይመርጡለት። ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ ብለዋል ነቢ ስላ ስለም። ምን ማለት ነው? አባት ወይ አይሁድ ያደረገዋል ወይ ክርስቲያን ያደረገዋል ወይም መጁስ ያደረገዋል ጣዖት አምላክ ያደረገዋል ወይም ሙስሊም ያደረገዋል ወይም ደግሞ ሙስሊም ሆኖ ጥሩ የሆነ ሙስሊም ያደረገዋል፣ ሙስሊም ሆኖ ደግሞ ዱርዬ ምናምን የተዝረከረከ ሊያደረገው ይችላል። ስለዚህ
የትኛው ልጅ ነው ሊመጣ የሚገባው? ይሄንን ልናስብበት ይገባል። የትኛው አይነት ልጅ ነው እዚህ ምድር ላይ ማምጣት የፈለግነው? ይሄ ነገር ሊታሰብበት ይገባል ማለት ነው። ስለዚህ ወንድሞቼ እህቶቼ፣ ልጅ ከመምጣቱ በፊት እዚህ ምድር ላይ ልጅ ከመምጣቱ በፊት ልናስብበት ከሚገባው ነገር አንዱ ልክ ሌሎቹ ነቢያቶች ለምሳሌ ኢብራሂም አለይሂ ሰላም መሃን ነበረ፣ ሚስቱ አትወልድም ነበረ። በጣም ሽማግሌ ከሆነ ወይም ሚስቱን በጣም አሮጊት ከሆነች በኋላ ነው አላህ ሱብሓነሁ ወተዓላ ልጅ የሰጠው። ሌላ ሚስት ማግባት ተገዶ ነበረ፣ ሀጀር የምትባል ሴት። ይቺን ሴት አግብቶ ከዛ በኋላ ነው እስማኤልን አለይሂ ሰላም አላህ ሱብሓነሁ ወተዓላ የሰጠው። ከዛ ከአሮጊቷ ወይም በጣም ካረጀችውና አብራው በጣም ብዙ ልጅ እየፈለጉ ሲጥሩ የነበሩ ከሆነችው ደግሞ ሴት ኢስሐቅን አላህ ሱብሓነሁ ወተዓላ ሰጥቶታል። ስለዚህ ይሄንን ነገሮች በሚያስተምረን ወቅት ምንድን ነበረ እየጠቀሰልን የነበረው? እነርሱ ሁልጊዜ ዙርየተን ሳሊሐ ወይም ደግሞ ዙርያ ሐሰና ይፈልጉ ነበር፣ መልካም የሆነ ዘር ማለት ነው። ካፍ ሱረቱል መርየም ላይ ስናነብ እንደዛው ካፍ ሀያ ዓይን ሷድ ብለን ወሀነ ልዓዝሙ ሚኒ ወሽተዕለ ራእሱ ሸይባ የሪሱኒ ወየሪሱ ሚን አሊ ያዕቁብ ይላል። እኔንና የኔን ቤተሰቦች የያዕቁብ ዘሮችን የሚወርስ የሆነ ጥሩ የሆነ ዘር ስጠኝ እና የሚተካኝ ብሎ ነው ዱዓ የሚያደርጉ የነበረው። ሁናሊከ ደዓ ዘከርያ ረበሁ ቃለ ረቢ ሀብሊ ሚን ለዱንከ ዙርየተን ጠይባ፣ ጠይብ የሆነ መልካም የሆነ ዘር ስጠኝ። ስለዚህ ዘር የሚባለው ነገር መልካም ሆኖ እንዲመጣ መጀመሪያውኑ መታሰብ አለበት ማለት ነው። ያ ዘር መልካም ሆኖ እንዲመጣ ደግሞ መሬቱ መመቻቸት አለበት። የምናመጣው ልጁን የምናመጣው የት ነው? ወልደውት ካበቁ በኋላ ወደ ገጠር እንዲልኩት ነው የሚፈለገው? ይሄ ነው እንደዚህ አይነት ልጅ ነው መውለድ የምንፈልገው? እኛ በገጠር አካባቢ እንዴት እንዳደግን እናውቃለን። አንዳንዶቻችን ገጠር ያደጉ ወንድሞችና እህቶች፣ በአጋጣሚ ከተማ ያደገ አንዳንድ ሰው ምናልባት የትምህርት እድል ያገኛል ምናምን ብለን እናስባለን። ግን ብዙዎች በተለይ ሳውዲ፣ ዱባይ፣ ሌላም ሀገር ላይ የሄዳችሁ ከገጠር አካባቢ የሄዳችሁ ሴቶች ራሳችሁ የምትሏቸው ነገሮች አሉ። ያለ እውቀት በልጅነታችሁ ድረዋችሁ ለማይሆኑ ሰዎች ድረዋችሁ የደረሰባችሁን ችግሮች ታውቃላችሁ። አንደኛ። ሁለተኛ ባለመማር ዲን ያል የሚማሩበት አካባቢ የማይሆንበት ጊዜ ዲን ባለመማራችሁ የደረሰባችሁን ችግር ታውቃላችሁ። እዛ አካባቢ ያለው የተጽዕኖ እናንተ ላይ ምን ያህል ችግር እንዳመጣ ታውቃላችሁ። እና ሳውዲ መታችሁ ወይም ሌላ አካባቢ ነው ምናልባትም አይናችሁን የከፈታችሁት። ስለዚህ አሁን ደግሞ እናንተ ልጆቻችሁን ወልዳችሁ ወደዛ አካባቢ በመመለስ እናትና አባት መጀመሪያ እናንተን ለፍተው ምን ብለው አሳድገው ሲያበቁ እንደገና ደግሞ ለሌላ ልፋት አሁን ደግሞ እኔ የወለድኩትን ልጅ እንኪ አሳድጊ ብለን ደግሞ ምን ልክበት ሁኔታ አለ? እሺ፣ ያንን እኛንን ወጪውን የምንችለው ተቸግረን ነው ምናምን ልትሉኝ ትችላላችሁ። የተለያዩ ምክንያቶች ግን አንድ ልጅ አባት ኖሮት አብሮት ሊያሳድገው አይገባም ወይ? የግዴታ ካልሆነበት በስተቀረ። ስለዚህ አንድ አባት አንድን ልጅ ከወለደው በኋላ ወይም አንድ እናት ልጁን ከወለደ በኋላ የሱ የማሳደግ ኃላፊነቱን በተለያዩ ጉዳዮች አንዳንዴ ፋይናንሻሊ ብቻ አይደለም ወይም የገንዘብ ብቻ አይደለም። አንዳንዱ ገንዘብ በየወሩ ወይ ምናምን ስለወረወረ ብቻ በቂ ሊመስለው ይችላል። ያ አይደለም። ተጨማሪስ ጋይድ በማድረግ ልጁን እንደዚህ አድርግ እንደዚህ አታድርግ በማለት ከሚስቱ ጋር ተወያይቶ አንድ መስመር በማስያዝ ባለማስያዝ ጉዳይ ላይ እንዴት ነው ያለው ሁኔታ? ይሄ ሁሉ ሊጠና የሚገባውና ሊታሰብበት የሚገባው የሆነ ትልቅ ጉዳይ ነው። ከዚህ አንጻር አላህ ሱብሓነሁ ወተዓላ በሰዎች ላይ ከጣለው አማና ከጣለው ኃላፊነት ትልቁና በጣም ከፍተኛው የልጅ አማና ነው። ከገንዘብ ገንዘብና የልጅ አማና ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ያ አዩሃ ለዚነ አመኑ ይላል ላ ተኹኑ ላህ ወረሱለ ወተኹኑ አማናቲኩም ወአንቱም ተዕለሙ። እናንተ ሰዎች ሆይ አላህን ሱብሓነሁ ወተዓላ ፍሩት እወቁ ይላል ያ አዩሃ ለዚነ አመኑ። ላ ተኹኑ ላህ ወረሱል አላህና ረሱሉን ሰለላሁ ዐለይሂ ወሰለም አታጨርብሩ። የገባችሁትን ቃል አትጠፉ። በእነሱ ላይ ቃላችሁን አትጠፉ ካለ በኋላ አላህ ሱብሓነሁ ወተዓላ ወአዕለሙ ይላል ተኹኑ ላህ ወረሱለ ወተኹኑ አማናቲኩም አላህ የጣላባችሁን አማና እና ኃላፊነት አታጉድሉ ይላል። በጣም ከባድ የሆነ ኃላፊነት ማለት ነው።
እዚህ ጋር ወንድሜ ገጠርን ዝቅ አታድርግ፣ ገጠርም በተርቢያ አድገናል የሚላል ልክ ነው። ኢንሻአላህ ገጠርን ሙሉ በሙሉ ዝቅ ማድረግ አይደለም፣ ግን በአብዛኛው በተለይ ከሴቶች ጋር በተያያዘ ያለውን ችግር ሁላችንም እናቀዋለን። ከእናቶቻችን እናቃለን፣ ከእህቶቻችን እኛም ሄደን አይተነዋል፣ እናቀዋለን ያለውን ሁኔታ ማለት ነው። ስለዚህ በአብዛኛው ማለት በሚቻልበት ሁኔታ ምናልባት ደረስነት የሄዱ ወንድሞች ሰላም ሊሆኑ ይችላሉ። አልহামዱሊላህ አንዳንድ በእስልምናቸው ጎበዝ የሆኑ አባቶች እና እናቶች ያመጧቸው እንደዛው ጥሩ ተርቢያ ያላቸው ሰዎች ሊኖሩ ይችላሉ፣ ግን ከመቶ ወይ 10% ነው ወይ ከዛ በታች ነው። ስለዚህ ይሄንን ሁላችንም እናቀዋለን። ኢንሻአላህ ኢትዮጵያን የኖርኩት እኔ በጣም ገጠር ለገጠር ዞር ነበር በደንብ እና ያለውን ሁኔታ በደንብ አቀዋለሁ። እና የተወሰኑ አካባቢዎች አልহামዱሊላህ ጥሩ ነው። የተወሰኑ አካባቢዎች አካባቢያቸው ላይ የሆኑ ሼኾች ያሉበት ዳዕዋ ያለበት ምናምን አካባቢ ይሁንና አልহামዱሊላህ ጥሩ ነገር አለ። ግን እኔ የምናገረው ስለ አብዛኛው ነው። በአብዛኛው አካባቢ ላይ ያሉ ሰዎች ግን ያንን እድል የማግኘት እድል የላቸውም። አንደኛ የመማር እድል የላቸውም፣ ሁለተኛ የሌላው ቀርቶ በትዳር ዙሪያ የራሳቸው ምርጫ የላቸውም፣ ሶስተኛ በትዳር ዙሪያ የመረጡት ሰው ራሱ በአብዛኛው ከሸሪዓው ጋር ግንኙነት ያላቸው በማይሆንበት ጊዜ የሚፈጠረውን ነገር ሁላችንም እናውቀዋለን። ስለዚህ ይሄንን ነው ኢንሻአላህ እንትን ለማለት የፈለኩት እንጂ ገጠርን ዝቅ ለማድረግ አይደለም። ይሄ በደንብ ይታሰብልኝ ኢንሻአላህ። ወደ ርእሴ ልመለስና አላህ ሱብሓነሁ ወተዓላ አማናዎች አለባችሁና ይህንን አማናችሁን በተቻለ መጠን ጠብቁ ወይም ደግሞ አትጠፉ የአላህን አማና ካለ በኋላ እነዚህ አማናዎች ምንድን ናቸው? የመጀመሪያው ይላል አላህ ስብሓነ ወተዓላ ወአዕለሙ አነማ አምዋሉኩም ወአውላዱኩም ፊትና ይላል። በእናንተ ላይ ከተጣለባችሁ አላህ ላይ ስብሓነ ወተዓላ አማናችሁን ትወጣላችሁ አትወጡ የሚለውን ከተቀመጠባችሁ ፈተናዎች ሁለቱን አንድ ትልቁ ማለት ነው አንደኛ ገንዘብ ነው ይላል። ስለዚህ አሁን የልጅ ጉዳይም ከገንዘብ ጋር ይያያዛል አሁንም ማለት ነው። ብዙዎች ልጆችን ከወለዱ በኋላ የራስሽ ጉዳይ ብለው ከነሱ ምክንያቱም ከሴቷ ጋራ የነበራቸው ግንኙነት የሻህዋ ነው የስሜት ብቻ ነው። ስለዚህ ስትወልድባቸው ይደነግጣሉ። መውለድ አልነበረብሽም ይላሉ አንደኛ፣ ማስወረድ አለብሽ ይላል አንዳንዱ። ይሄ በጣም ብዙ ስለገጠመኝ ነው ይሄንን የግድ ረገጥ አድርጌ የምናገረው። ማስወረድ አለብሽ ይላል። ሲጀመር መውለድ የለብሽም ብሎ ሸርጥ የሚገባ አለ። ያ እሷ ከተስማማች ተስማማች፣ ካልተስማማች እሱ ሌላ ጉዳይ ነው። ግን በሸርጥ መልኩ ራሱ ደግሞ እንዳትወልድ ብሎ እሷን ማስገደድ ይችላል አይችልም? እሱን ራሱን የቻለ ርዕስ ነው ልንዋይበት የሚገባ ማለት ነው። ስለዚህ አንድ ሰው በሚወልድበት ወቅት ኃላፊነት ግን አላህ ሱብሓነሁ ወተዓላ ጥሎበታል። ግን ለስሜት ብቻ የሚያገባ የሆነ ሰው ብዙ ጊዜ ኃላፊነቱ ግድ አይሰጠውም። ስለዚህ ልጅ ከወለደ በኋላ ገንዘብ ማውጣት አይፈልግም ለገንዘብ ካለው ፍቅር። አላህ ቁርአን ላይ እንዳለ ወትሁቡነ አልማለ ሁበን ጀማ፣ በጣም ኃይለኛ የሆነ የገንዘብ ፍቅር አለባችሁ ይላል። የፈለገ ገንዘብ ቢኖረው ለልጁ እንኳን የሚሰስት የሆነ አባት አለ። በጣም በሚያሳዝን ሁኔታ ከእናትም የተወሰኑ እንደዛ ሊኖሩ ይችላል። ለማንኛውም በፉክክር አንዳንዴ ደግሞ ልጅና አባትና እናት ባላቸው ፉክክር የተነሳ ልጁ ለአያት ይሰጣል። አያት ደግሞ ኃላፊነቱን መወጣት በጣም ሊከብደው ይችላል። በዚህ መልኩ የሚንገላቱ በጣም ብዙ ቁጥር ያላቸው ልጆች አሉ። ስለዚህ ይሄ ሊታሰብበት ይገባል ማለት ነው። አንድ አባት ልጁን አንደኛ የገንዘብ እናትም እንደዛው የገንዘብ አማና በልጁ ላይ እንደዚሁም የገንዘብ አጠቃላይ አማና አላህ ሱብሓነሁ ወተዓላ ጥሎባቸዋል። ሁለተኛ ወአውላዲኩም ይላል እነማ አምዋሉኩም ወአውላዱኩም ፊትነቱን ይላል። እንደዚሁም ልጆቻችሁም በእናንተ ላይ የተቀመጡ የሆኑ መፈተኛ ናቸው ይላል። ይህን ፈተና ማለፍ አለባችሁ ነው። ስለዚህ ልጆች ላይ በተመለከተ እንደዛው እኔ አንድ ልጅ ካመጣሁት በኋላ ምን ይጠበቅብኛል፣ ምንድነው ማድረግ ያለብኝ የሚለውን ማሰብ አለብን። ስለ ምግቡ ማሰብ አለብን፣ ስለ ትምህርቱ ማሰብ አለብን፣ ስለሚኖርበት ቦታ ማሰብ አለብን። እንዴት ነው እናትና አባት ሁለቱም አንድ ላይ ሆነው ልጁ ላይ ተጽዕኖ አሳድረው ማሳደግ የሚችሉት? ተርቢያ የሚባለው ማለት ነው። አጠቃላይ የልጆች ጉዳይ ሊታሰብበት ይገባል። የት ነው የሚወለደው? ልጁ ከተወለደ በኋላ ያለበት ቦታ ላይ ለዚህ ለምንላቸው ነገሮች ለተርቢያ፣ ለኢስላማዊ ጉዳይ ላይ ልጁን ትክክለኛ ጉዳይ ላይ አንጾ ለማሳደግ ይመቻል ወይ ልጁ ብለን ያንን ልናስብበት የሚገባበት ሁኔታ አለ ማለት ነው። አለበለዚያ ግን አላህ ሱብሓነሁ ወተዓላ ይህንን ፈተና ያላለፉ ሰዎች ያስቀመጠባቸውን ቅጣት ልንቀጣ ነው ማለት ነው።
በተቃራኒው ደግሞ ልጆችን እንደዚሁም ደግሞ ገንዘብን በተመለከተ ተገቢና ትክክለኛ የሆነ አካሄድን አስኪዶ በጥሩ ሁኔታ የተወጣ የሆነ ሰው ደግሞ ኢንሻአላህ የሚያገኘውን አጅር አላህ Subhanahu Wa Ta'ala ይሰጣዋል ማለት ነው። ለዚህ ነው ወአለሙ አንማ አምዋሉኩም ወአውላዱኩም ፊትና ወአንላህ عنده اجر عظيم ይላል። በዚህ ፈተና ላይ ጥሩ የሆነ መወጣትን ከተወጣችሁና ጥሩ የሆነ ተግባርን ከሰራችሁ አላህ ጋር Subhanahu Wa Ta'ala ከባድ የሆነ በጣም ትልቅ የሆነ አጅር አላችሁ ይላል አላህ Subhanahu Wa Ta'ala። ስለዚህ ወንድሞቼ እህቶቼ ለዛሬ እቺን ብቻ ነው ጠቆም ማደርገው። ግን ተከታታይ የሆነ ከልጆች ጋር በተያያዘ ሊገጥሙን የሚችሉ ችግሮችን እንዴት ነው ማስወገድ ያለብን፣ እንዴት ነው ልጆች በትክክለኛውና በሚገባቸው ቦታ እንዴት ነው እንዲወለዱ ማድረግ የምንችለው፣ ስሜታችን በጣም ካስቸገረና ሐራም መስራት ግዴታ በሚሆንብን ጊዜ ሐራምን ሳንሰራ ነገር ግን ደግሞ እንደዛው ደግሞ በሐላል ሌላ ደግሞ ጣጣዎች ሳንፈጠር ቀደም ያልኩትን የተለያዩ የህይወት ጣጣዎችን አልፈን እንዴት አድርገን ነው በሐላልም ደግሞ ጋብቻችንን ማድረግ የምንችለው፣ እነዚህ ነገሮች በሙሉ በጣም ሰፊ ውይይት የሚሹና በጣም ጥንቃቄ የሚሹ ናቸው እንጂ በድንገተኛ ልጆችን ማብዛት የለብንም። በጣም ውይ ትላለች ድንገተኛ። ከዛ በኋላ ሁለት አማራጭ ነው ያላችሁ አብዛኛዎቹ። አብዛኛው ይሄ ጥያቄ በጣም ስለበዛብኝ ነው ኢንሻአላህ ይሄን ነገር ማነሳው። ወንድሞቼ እህቶቼ ተረዱኝ። ብዙ እህቶች ያሶርዳሉ፣ በጣም ብዙ እህቶች ቁጥራቸው በጣም ብዙ የሆነ። ሁለተኛ እንደዛው በጣም ብዙ እህቶች ከወለዱ በኋላ ልጆቻቸው ገና ጡት እንኳን ሳይጨርሱ ሁለት አመት ማጥባት ስለማይችሉ ሁለት ወር እንኳን ሳያጠቧቸው በጨቅላነታቸው ወደ አያት ወደ ምናምን ይሄዳሉ። በዚህም ፕሮሰስ በጣም ብዙ እህቶቼ እንደዛው በጣም በሚገርም ሁኔታ ልጄ ሞተብኝ እያሉ ይጽፉልኛል። ዛሬ ራሱ ወደ 2-3 ሴቶች እህቶቻችን ልጆቻችንን አቂቃ ሳናወጣላቸው በ9 ቀናቸው ሞቱ፣ በ10ኛው ቀናቸው ሞቱ ምናምን። አብዛኛዎቹ የነዚህ ልጆች ደግሞ የመሞት ሁኔታዎች የሚፈጠሩት ከአወላለድ አለመመቻቸት፣ የሷ ራሷ ባለችበት በእርግዝና ወቅት የጤናዋን አጠባበቅ ሁኔታ በተመለከተ ያለ ችግሮች፣ ምክንያቱም ሰራተኛ ሆና ደብቃ ያንን ልጅ በጣም ትላልቅ እቃዎች እያነሳች ምን እያነሳች ነው ልጁን የምታረግዘው። ከዛ በኋላ ደግሞ ከጎኗ የሚቆመው አባት የተባለው ያበሳጫታል። አንቺ እንድታረግዥልኝ አልነበረም የፈለግኩት ይላታል። ግን ከሷ ጋር ሲተኛ ምንም ያን ነገር አላሰበበትም። ስለዚህ እንዲህ አይነት አይምሮ ውስጥ ያለች እህት የምታረግዘው ልጅ ምን ሊሆን እንደሚችል በዶክተሮቹ በመሳሰሉት ጥናት የሚፈልግና ራሱን የቻለ መልስ የሚፈልግ ነው። ስለዚህ ወንድሞቼ እህቶቼ የልጆች በህፃንነት የመቀጨት ችግር፣ በህፃንነታቸው አልባሌ ቦታ ላይ እንዲያድጉ መገደድ፣ በሶስተኛ ደረጃ እንደው ካደጉ እንኳን አላህ Subhanahu Wa Ta'ala ሁኔታዎችን ሁሉ አመቻችቶላቸው እንደው ካደጉ እንኳን የትምህርት እድላቸው በጣም አናሳ መሆን፣ ወይም ደግሞ አንድ ብቻ አካል ጋር ብቻ የማደጋቸው ወይ እናት ወይ አባት ብቻ ይዟቸው የሚቸገሩበት ሁኔታ ወይም ከአያት ጋር የሚቸገሩበት ሁኔታ አለ። ስለዚህ እንደነዚህ አይነት ጉዳዮችን ደባብሰን አደባብሰን ምን አልፋቸው አይደሉም በጣም ብዙ ስለሆኑ፣ ስለዚህ ነገ ነው ችግሩን ምናየው። ነገ በጣም ብዙ በአባት ላይ ቁጡ የሆነ ልጅ ይወለዳል። አባት ሳይንከባከበው አባት የሚባለውን ነገር ጣዕሙን ሳያውቀው የሚያድግ የሆነ ልጅ ነገ ምን ሊል እንደሚችል፣ ስለ አባትነት ያለው አቋም ምን ሊሆን እንደሚችል ከወዲሁ ማወቅ አለብን። ብዙ አባቶች እናቶቻችን ሲደበድቡ ሲጨቀጭቁ የነበሩ ነበሩ። ይሄ የሆነበት ሲያዩ የነበረው ነው፣ አያቶቻቸው ሲያዩት የነበረው ነው ከአያቶቻቸው ላይ። ስለዚህ ከማተዲኑ ቱዳን ነው። አባቶች የሚፈጽሟቸውን ጥፋቶች ልጆች ይደግሟቸዋል፣ ልጆች ደግሞ እንደዛው የሚያጠፋቸውን የልጅ ልጅ ይደግሟል እያለ እያለ በጣም ብዙ ችግሮቻችንን ወደፊት የምንስብበትና የምናይበት ሁኔታዎች ነው የሚሆነው። ስለዚህ ይህንን ለመከላከል ከወዲሁ ስራዎች ሊሰሩ ይገባል። በምን አይነት መልኩ? በጣም ካልተገደድን በስተቀረ ወይም በተገደድን ጊዜስ ምን አይነት እርምጃዎች ነው ልንወስድ የሚገባው የሚለው በጣም በጣም ሊታሰብበት ይገባል። ኢንሻአላህ ለዛሬ እዚህ ላይ እንዳቆም እገደዳለሁኝ። ምናልባት ጥያቄዎች ካሉ ከዚሁ ጋራ በተያያዘ እነዛን ጥያቄዎች ላያቸው ሞክራለሁ ኢንሻአላሁ ተዓላ።
አንዲት እህቴ እንዴ ልጄ ኡስታዝ ልጄን በአግባቡ ባልን ከባከብ እቀጣለሁ እንዴ? አዎ ትቀጫለሽ። ምክንያቱም አላህ ሱብሃነሁ ወተዓላ በአባትም በእናትም ላይ አማና ጥሏል። አንድ ልጅ በሚመጣበት ወቅት ማለት ነው እስከሚያድግ። ለምሳሌ አላህ ሱብሃነሁ ወተዓላ ወሐምሉሁ ወፊሳሉሁ 30 ሸህራ ብሏል። 30 ወር ያህል መሸከም ማጠብ ማጥባት ምናምን አለባት ብሏል። ይሄ ኃላፊነቷ ነው። ይህንን ካልተወጣች ለምን ተብላ ትጠየቃለች። ተገዳ ከሆነ ያ ምክንያቷ ምናምን በቂ ከሆነ እሱ ራሱን የቻለ ነው። አለበለዚያ ግን ያ ነገር እንዳይመጣስ መከላከል ትችል ነበር ወይ? አዎ። ስለዚህ ልጅ ወልደሽ ዝም ብለሽ መጣል ኃላፊነት የለብኝም፣ ስለዚህ እኔ መውለድ ብቻ ነው የኔ ጥያቄ የምትይ ከሆነ ያቺ ችግር ነው። ሌላው አቂቃ ማውጣት እኮ በጣም ሲምፕል ነገር ነው። ብዙዎቻችን ስለ አቂቃ ነው የምንቸገረው። እኔ የሚያሳዝነኝ አቂቃ መጀመሪያ ሱና ነው፣ ባያወጣም ችግር የሌለበት ጉዳይ ማለት ነው። ግን ከአቂቃ በኋላ ስላለው ማሰብ አልቻልንም። አሁን ነው አቂቃ በሰባተኛው ቀን ነው መውጣት ያለበት፣ አለበለዚያ በ21ኛው ቀን በ14ኛውም ቀን ሰባት ሰባት ቆጥረን ከዛ በኋላ የለም አቂቃ የሚባል ነገር። ዝም ብሎ ሰደቃ ለማውጣት ከፈለጋችሁ ሰደቃ አውጡ። አንዳንዶች ዑለማዎች አቂቃው ምንም ችግር የለውም ካደገም በኋላ ምንም ምን የሚሉት አሉ፣ ግን ምንም አይነት ማስረጃ የላቸው ምንም አይነት። ስለዚህ ሰው አቂቃ ማውጣት ከፈለገ መብቱ ነው። ነገር ግን ብዙ ሊያሳስበን የሚገባው ከአቂቃው በስተጀርባ ያለው ነው። ልጁ የት ነው የሚያድገው? እንዴት ነው የሚያድገው? ምንድን ነው ማስተምረው? ማን ነው የሚያስተምረው? የት አካባቢ ነው መወለድ ያለበት? ይሄ ነው መታሰብ ያለበት እንጂ ስለ አቂቃ ብዙ እየተጨቃጨቅን መቆየት የለብንም። ጥያቄ መጠየቅ እችላለሁ? ትችላለህ ብያለሁ። እስካሁን አልተጠየቀም። ጥያቄውን መጠየቅ ትችላላችሁ። እንሻላ ምንም ማስፈቀድ አያስፈልግም። ጥያቄዎች እንሻላ መጠየቅ ትችላላችሁ። አሁን ከቻልኩኝ አሁን መልሳቸዋለሁ፣ አሁን ካልቻልኩኝ በሌላ ጊዜ እናያቸዋለን። ኡስታዝ፣ እኔ ሳላውቅ ሚስቴን እህቴ ነሽ እስከምናፈጥር ድረስ አልኳት። ኒካሁ ይወርዳል እንዴ? አይወርድም። ይሻል ግን እንደዚህ አይነት ቃል መጠቀም የለብህም። ሚስቴን እህቴ ነሽ ምናምን የሚባል ነገር የለም። ሚስት እንደ እናት ነው ማይሽ፣ እንደ እህቴ ነው ማይሽ፣ ምንም ችግር የለውም። ግን እስከ ምንድነው እስክናፈጥር ድረስ እህቴ ነሽ ምናምን አይባልም። ምክንያቱም በእስልምናችን አንድ ሴትን በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም አንቺ እንደ እናቴ ጀርባ ሁኝብኝ ብሎ እንደ ቅጣት ነገር ያለውን ሰውዬ አላህ ሱብሓነሁ ወተዓላ ቅጣት አስከፍሎታል፣ ከፋራ አስከፍሎታል። ለመመለስ ከፈለክ ይችን ሴት እሱ የምሩን ነው ያለው። በቃ እንደ እናቴ ጀርባ ሁኚ ብሎ ነበር የማለው ማለት ከአንቺ ጋር ግንኙነት አላደርግም ብሎ ማለት ተቆጥቶባት ነው። በዚህ ጊዜ ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጣች። ይሄ ሱረቱል ሙጃዲላ የሚለው ሙጃዲላ ተከራካሪዋ ሴት የሚለው የቁርአን አያት ነው። እሱን ሄዳችሁ ኢንሻአላህ እዛ ላይ አንብቡት። አሁን ርዕሳችን እሱ ስላልሆነ ብዙ በዛ ውስጥ መሄድ አልፈልግም። ነገር ግን እህቴ እናቴ ብሎ ሰውየው በሚናገርበት ወቅት ሚስቱን እንደ እናቴ አከብርሻለሁ፣ ወድሻለሁ፣ እንደ እናቴ አይሻለሁ፣ የእናት አይነት እንክብካቤ ትሰጭኛለሽ ብሎ አንዳንዴ በጥሪ ራሱ ማማ እናቴ ምናምን የሚል ሰው አለ፣ ችግር የለውም። ነገር ግን በሲሪየስ በሆነ መልኩ ወይም ደግሞ በጣም ምር በሆነ መልኩ ግን አንቺ እንደ እህቴ ነሽ ብሎ መናገር አይፈቀድም በእስልምና። እንደዚሁም እንደ እናቴ ነሽ ብሎ መናገር አይፈቀድም። ጀዛኩሙላሁ ኸይራ። እንግዲህ እዚሁ ላይ ላቁመው፣ ሌላ ጥያቄ አልመጣም። ሌሎች ጥያቄዎች ካሉ ሰዓት አይተን በሌላ ጊዜ ኢንሻአላህ እናየዋለን። ለዛሬ ኢንሻአላህ እዚህ ላይ አቆመዋለሁኝ። የልጆች ጉዳይ በጣም ሊታሰብበት ይገባል፣ እናወራበታለን ኢንሻአላህ። ጥያቄዎቻችሁን ሀሳባችሁን እፈልጋቸዋለሁኝ። አንዳንድ ያጋጠማችሁ ነገሮች በጎረቤት በዘመድ በመሳሰሉት ካሉ እነሱን ላኩልኝ ኢንሻአላህ፣ ለትምህርቱ ማዘጋጃና መጠናከሪያ ይሆነኛል። ወሰሊ ላሁማ ዓላ ሰይድና ሙሐመድ ወዓላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።